የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩም ጋብዘናል በዚህ የመረጃ ክፍለ ጊዜ ከድርድር ስምምነት አፈጻጸም ሂደትና በሽኔ ቡድን እየተወሰደ ያለውን እርምጃ እንዲሁም ሌሎችንም ጉዳዮችን የምትሰም ይሆናል በሽኔ ቡድን ላይ በአየር በምድር የሚወሰደው እርምጃ ተጠናክሮ ጠናክሮ ቀጥሏል በሰባ ሁለት ሰዓት ውስጥም ከሶስት መቶ በላይ የቡድኑ ታጣቂው ተማርከዋል መንግስትና ህዋት የሰላም ስምነቱን ተፈጻሚ ለማድረግ የጀመሩት ንግር አጠናክረው ቀጥለዋል ህዋት የትጥቅ ማስፈታት ሂደቱ እንዲራዘም ጠይቀዋል መንግስት አይሆንም ብለዋል የአማራ ክላዊ መንግስት ከስምነቱ በኋላ መግለጫ አውጥቷል የሰላም ስምነቱ የዜጎችን ዘላቂ ሰላም በማስጠበቅ በጋራ ለመበልጸግ የሚያስችል መሆኑን ገልጿል የሰላም ስምነቱ አፍሪካውያን ዳግማዊ አድዋን ያረጋገጡበት ድል መሆኑ ተገልጿል እነዚህንና ሌሎችን ሎችን መረጃዎችን በዝርዝር የምትሰሙ ይሆናል መንግስት በሽኔ ቡድን ላይ ጦርነት አውጀዋል መከላከያ ሰራዊት በቡድኑ ላይ ጠንካራ የማጥቃት እርምጃ እየወሰደ እንደሚገኝ ተገልጿል አየር ኃይል በቡዱ ላይ አየር ጥቃት ሰንዝሮዋል መንግስትና ህዋት የሰላም ስምነት በፈጸሙ ማግስት ጥቃት መሰንዘር የጀምረው የሽኔ ቡድን በበርካታ አካባቢዎች እርምጃ እየተወሰደበት መሆኑ ተገልጿል ታማኝ መንግስት የመረጃ ምንጮች እንዳስታወቁት መከላከያና የኦሮሚያ ጸት ኃይል በቅንጅት በምራብ ወለጋ ሌሎችም አካባቢዎች በቡድኑ ላይ በከባድ መሳሪያ የታገዝ ጥቃት እየሰነዘሩ ይገኛል በእነዚህ የማጥቃት እርምጃዎቹን በአጠቃላይ ባለፉት ሰባ ሰዓታት ውስጥም ከ መቶ በላይ የቡድኑ ታጣቂዎች ተማርከዋል እንዲሁም እጃቸውን ሰጥተዋል ከዚህም በተጨማሪ በርካታ ታጣቂዎችም ተደምስሰዋል ተብሏዋል መከላከያ ሰራዊት የሚወስደው እርምጃ ቡድኑ ዳግም ስጋት መሆን በማይችል ደረጃ እስኪደርስ ይቀጥላል ተብሏል የክሉ መንግስት ጸታ ኃይሎቹን ቡድኑ በሚንቀሳቀስባቸው በተለያዩ አካባቢዎች እፀታ ማስከበር ስራዎችን እየሰሩ እንደሚገኝ ተነግሯል በርካቶች የሽኔ ሽብር ቡድን ልክ እንደ እንደዋት ትጥቁን ለመፍታት ከመንግስት ጋር መደራደር አለበት በሚሉበት ሰዓት ቡድኑ ጥቃት መፈጸሙን አጠናክሮ መቀጥሉ አስገራሚ ሆነዋል የኦሮሞ ታዋቂ ፖለቲከኞች ጀዋር መሐመድን ጨምሮ መንግስትና ሽኔ የስላ ም ድርድር እንዲጀምሩ እየጠየቁ ይገኛል ነገር ግን ቡድኑ ጥቃት በመሰንዘር ለሰላም ፍላጎት እንደሌለው እያረጋገጠ ይገኛል የሽኔታ ወደ ነቀም ሰርገው በመግባት ከፍተኛ ዘረፋና እስረኛ አስለቅቀው መውጣታቸው ይታወቃል ቡድኑ በመከላከያ ስራዊት ድባቅ ባይመታ ኖሮ ከተማዋን ሙሉ በሙሉ ለመቆጣጠር ፍላጎት ነበረውም ተብሏል በሽብርት አይነት የተፈረጀው የሽኔ ቡድን ለዘረፋ ብሎ የገባባቸውን ቦታዎች በትዳከመ ጸታ ኃይል መዋቅር ምክንያት እንደተቆጣጠራቸው ይታወቃል በጃልመሮ የሚመራው የሽኔ ታጣቂ ኃይል በተቆጣጠራቸው አካባቢዎች ከህዝቡ ግብር ጭምር እየሰበሰበ እንደሚገኝ በቅርቡ በወጣ ሪፖርት መገለጹ ይታወቃልም ቡድኑ ጥቃት በሰነዘረባቸውና በወረራቸው አካባቢ በመቶ በመቶዎች የሚቆጠሩ ነዋሪዎች ተፈናቅለዋል በሺዎች የሚቆጠሩ ተጨፍጨፋዋል በርካቶችም ቆስለዋል የተፈናቀሉት መጠለያ ቢገቡ ጦት እየተሰቃዩ ይገኛሉ ይበንዲያል መንግስና ህዋት የሰላም ስምነቱን ተፈጻሚ ለማድረግ የጀመሩት ንግግር አጠናክረው ቀጥለዋል በኬንያ እየተደረገ ያለው የወታደራ አመራሮቹ ንግግር ዛሬም መቀጠሉ ተገልጿል ፊልድ ማርሻል ቃል ብራኑ ጁላና የህዋት ወታድራ አመራር ታደሰ ወረደ የህዋት ታጣቂዎች ትጥቅ በሚፈቱበት ዙሪያና በሌሎችም ተያያዥ ጉዳዮች ላይ ውይይት እያደረጉ ይገኛል ታማኝ መረጃ ምንጮች ከስፍራው እንዳስታወቁት ህዋት የትጥቅ ማስፈታት ሂደቱ እንዲራዘም ጠይቀዋል በስምነቱ ላይ የሁለቱ አካላት ከፍተኛ የጦር መኮንኖች በአካል ተገናኝተው ትጥቅ የማስፈታቱን ሂደት ዝርዝር ካወጡ በኋላ ባሉት አስር ቀናት ውስጥ የከባድ መሳሪያ ትጥቅ የማስፈታት ሂደቱ ይጠናቀቃል ይላል ነገር ግን የህወሓት ቡድን የትጥቅ ማስፈታት ሂደቱ ከ ቀን በኋላ ይጀመር የሚል ጥያቄ አቅርቧል ነገር ግን በፊልድ ማርሻል ብራኑ ጁላ ተቀባይነት ሳያገኝ ቀርቶዋል በስምነት ፍርማው ላይ ተቀመጠው የአስር ቀን ጊዜ ገደብ ከፍተኛ የጦር አዛዦች በሚሰጡት ሐሳብና በሁለቱ ወገኖች አጽዳቂነት ሊራዘም የሚችል ቢሆንም በመንግስ በኩል የማራዘም ፍላጎት አልታየም ተብሏል በውይቱ ላይ የተገኙት የኬንያው የቀድሞ ፕሬዝደንትና የናይጄሪያው የቀድሞ ፕሬዝደንት ለማስማማ ጥረት ያደረጉ እንደሚገኝ ተገልጿል ህዋት የትጥቅ ማስፈታት ሂደቱ እንዲራዘም የጠየቀበት ምክንያት ለጊዜው ያልተገለጸ ሲሆን ነገር ግን በርካ ቶች ቡድኑ የቀሩትን መሳሪያዎች ለመደበቅ ጊዜ እንዲኖረው በማሰብ መሆኑን እየገለጹ ይገኛል። የጦር መሳሪያዎችን ጥልቅ ጉድጓድ ቆፍሮ እንደሚቀብር ይታወቃል። ቡድኑ የትጥቅ ማስፈታትን መጀመር ሂደቱ እንዲራዘም የጠየቀው ለሌላ ለአራተኛ ዙር ጦርነት ዝግጅት ሊሆን እንደሚችልም በርካቶ ጥርጣሬ እንዳላቸው ገልጸዋል ስምነት ከተደረሰ በኋላ ባሉ ሰላሳ ቀናት ቀላል ጦር መሳሪያዎችን ጨምሮ ትጥቅ የመፍታት ሂደቱ ሙሉ በሙሉ ይጠናቀቃል ተብሎ እንደነበር ይታወቃል በስምነቱ ላይ ዋነኛ ጉዳይ የሆነው ትጥቅ ማስፈታትን በተመለከተ ሁለቱም ወገኖች በኢትዮጵያ ውስጥ አንድ የመከላከያ ብቻ እንዳለ ከስምነት መድረሳቸውም መድረሳቸው ይታወሳል ወደ ሌሎች መረጃዎች ስናልፍም የአማራ ክልላዊ መንግስት ከስምነቱ በኋላ መግለጫ አውጥቷል የስላም ስምነቱ የዜጎችን ዘላቂ ሰላም በማስጠበቅ በጋራ ለመበልጸግ የሚያስችል መሰረት የጣለ ነው ብለዋል በደቡብ አፍሪካ ፕሪቶሪያ የተደረገው የስላም ስምነት የዜጎችን ዘላቂ ሰላም በማስጠበቅ በጋራ ለመበልጸግ የሚያስችል መሰረት የጣለ መሆኑን የአማራ ብሔራዊ ክልላዊ መንግስት አስታውቋል ተደርጓል የክሉ መንግስት በወቅተ ጉዳዮች ላይ ባወጣው መግለጫ የሰላም ስምነቱ የታለመለትን ዘላቂ ሰላም እንዲያመጣ ተግባራዊነቱ የሚጠበቅበትን ሁሉ ለመወጣት ከወዲሁ ዝግጁ መሆኑን አስታውቀዋል በደቡብ አፍሪካ የተደረገው የሰላም ስምነት ለሁለቱም ወንድማማች ህዝቦች ዳግም ትንሳኤ ወሳኝ ከመሆኑን በላይ ከቅምና ከቁርሾ የዘለለ ህብረትን አንድነትን የጋራ እሴትን በጋራ የምንገነባበት መስረት ይጥላል ብሎ አለም የደቡብ አፍሪካው የሰላም ስምነት እውን መሆን እንደ ክልል መንግስት የምንፈልገውና አጥብቀን ስንመኘው የነበረ መሆኑን እየገለጽን ለተግባራዊነቱ የሚጠበቅብን ሁሉ ለመወጣ ዝግጁ መሆናችን አበክረን እንገልጻለን ሲል አመልክተዋል ስለሆነም በጦርነቱ ምክንያት የወደመውን የህዝብ ሀብት መልሶ ለመተካትና የዘላቂ መልሶ ግንባታ ስራው እንዲፋጠን ለማድረግ ከምንጊዜውም በላይ የተፈጠረውን የእስላም አየር ተጠቅመን መረባረብ ይኖርብናል ሲል ገልጿል ሰላም ወዳድ የሆነው ህዝባችን የእስላም ስምነቱ ለሀገር ሉዓላዊነትና ለግዛት አንድነት ወሳይ መሆኑን በመረዳት ከደረሰብን ጉዳት ለማገገምና ዘላቅ ሰላምን ለማስፈን በሚደረገው ጥረት እንደውትሮ ሁሉ ከክሉ መንግስት ጎን በመቆም አስፈላግ ሁሉ እንድታደርጉ ጥሪያችን እናስተላልፋለን ሲል የክሉ መንግስ በመግለጫው ላይ አስታውቀዋል በሌላ መረጃ የሰላም ስምምነቱ አፍሪካውያን ዳግማዊ አድዋን ያረጋገጡበት ድል ነው ተብሏል በኢትዮጵያ መንግስትና በህዋት መካከል የተደረገው ስምምነት አፍሪካውያን ዳግማዊ አድዋን ያረጋገጡበት ድል መሆኑን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና አለም አቀፍ ግንኙነት መምራቱ አንዳለ አለ ንጉስ ኢትዮጵያ ቀደም ሲል ዋናውን የቅኝ ግዛት አሸንፋለ ለጥቁሮች ምሳሌ የሆነች ሀገር ናት ብለዋል በኢትዮጵያ መንግስና በህዋት መካከል የተደረገው ስምነት ኢትዮጵያ ዳግማዊ አረጋግጣለች በማለትም በመጣው ውጤት መላ አፍሪካውያን ደስተኞች ናቸው ብለዋል ድርድሩን ከአፍሪካ እጅ ለማስወጣት ያልተደረገ ጥረት የለም ነገር ግን የአፍሪካን ችግር በአፍሪካውያን ሚለው ሐሳብ አሸናፊ ሆነዋል በማለት ተናግረዋል በዚህ ስምነት አፍሪካውያን ሙሉ ለሙሉ አቅም እንዳላቸው ያሳዩበት መሆኑን ገልጸዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ